እንኳን ለእመቤታችን ለቅድስት ድንግል ማርያም አመታዊ ክብረ በዓል በሰላም በጤና ደረሳችሁ ዲያቆና ቤኔዘር ምህረቱ ነኝ ከኢቲአርት ሚዲያ የዕለቱን ዜናዎች እየቅርብ ያለው አብራችሁን ቆዩ በቅድሚያም አርእስተ ዜና በግብ ለተገደሉ ወገኖቻችን በቀርሜሎስ ተራራ ጸሎት ተደረገላቸው የሊቃውንት ፍልሰት ይቁም ተባለ ጌታችን መድኃኒታችን ኢየሱስ ክርስቶስ ፊልጵስዩስ በተባለች አገር በጴጥሮስ እጅ የታነጸችውን የእመቤታችንን ቤተ ክርስቲያን ያከበረበት ይህ ታላቅ በሁሉም ኦርቶዶክሳዊን ዘንድ በድምቀት አለ መምርግሩም ከበደ ተጨማሪ ያለው ከእመቤታችን 33ቱ በዓላት አንዱ የሆነው ህንጸተ ቤተ ክርስቲያን ይህ ሰኔ የሚከብረው በዓል ነው የመጀመሪያዋ ቤተ ክርስቲያን የታነጸችው በዛሬዋ ቀን ነው አናጺውም እርሱ ባለቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ቦታው በፊልጵስዩስ ነው ቤተ የተሰየመችው ደግሞ በእመቤታችን ስም ነው ቅዱስ ጴጥሮስና በርናባስ ሌሎች ማኅዋርያት በፊሊፖስ ተሰብስበው ሳሉ ጌታችን መድኃኒታችን ኢየሱስ ክርስቶስ በክሪዌል ጀርባ ላይ እልፍ እልፋይላፍ መላእክትን አስከትሎ ይወርዳል በቀኙ ነበረች ሶስት ድንጋዮች አንስቶ ጎተታቸው እንደ ሰም ተለጠጡ እንደ ሆኑ ደግሞም የብርሃን መሰሶ ወረደ በሰማያዊቷ ኢየሩሳሌም አምሳያ አድርጎ አነጻት ሁለት ተጠናቀቀ ዳግመኛም በሰኔ 21 መቤታችን ቅድስት ድንግል ማርያምና መላእክትን አስከትሎ ወረደ ቅዳሴ ቀድሶ ለሐዋርያቱ አቆረባቸው ፍጹም ደስታም ሆነ ከዚህ በኋላ ሐዋርያት ከጌታ እንዳዩት በዓለም ዞሮ ቤተክርስቲያንን አንጸዋል ከዚህ በፊት የነበረው የንጉስ ሰሎሞን ቤተ መቅደስ የአይሁድ ሙክራብ የአይሁድ ስርዓት አምልኮ መፈጸሚያ እንጂ የአዲስ ኪዳን ቁርባንም ሆነ የጥምቀት ስርዓት መፈጸሚያ አልነበረም ታዲያ ሐዋርያት ከጌታችን ከበራይታችን ከኢየሱስ ክርስቶስ እንደተማሩ ክርስቲያኖች የሚጠመቁበትና የሚቆርቡበትን ቤተክርስቲያን በዓለም ዙሪያ ሁሉ ዞረው አንጸዋል። ይህ በዓል በመቤታችን በቅድስት ድንግል ማርያም ስም ሰኔ 21 ህንጸታ ቤተክርስቲያን ተብሎ በመላው ዓለም የሚከበር ይሆናል ከማህሌት አገልግሎት የመምህራን ፍልሰት ይቁም በሚል መሪ ቃል ታላቅ የምክክርና የውይይት መርሃግብር ሊካሄድ መሆኑ ተገለጸ ተጨማሪያለን በአዲስ አበባ ሀገረ ስብከት አዘጋጅነት በሀገረ ስብከቱ ትምህርትና ስልጠናዋና ክፍል አስተባባሪነት ከማህሌት አገልግሎት የመምህራን ፍልሰት ይቁም በሚል መሪ ቃል ታላቅ የምክክርና የውይይት ጉባኤ ሊካሄድ መሆኑ ተገለጸ የመራ ግብር ለተከታታይ ሁለት ቀን የሚቆይ ሲሆን ሰኔ 23 ና 24 ቀን 2014 ዓመተ ምህረት በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽራ ተዋህዶ የስብሰባ አዳራሽ እንደሚከናወንም ተገልጿል በአብነት ትምህርትና በመምህራን ዙሪያ የጥናታዊ ጽሁፍ ዳስሳም እንደሚቀርብ የተገለጸ ሲሆን በመርሃ ግብሩ ላይ ከሁሉም ክፍላተ ከተማ የተውጣጡ ከ መቶ ያላነሱ የአራቱ ጉባኤያት የአብነት መምህራንና ሌሎችም ባለድርሻ አካላት ተሳታፊ እንደሚሆኑ ይጠበቃል የተሳታፊዎች መምህራን ብዛትም ከቦሌና ለሚኩራ ክፍላተ ከተማ መቶ ከንፋስ ስልክ ላፍቶ ክፍለ ከተማ 80 ከየካ ክፍለ ከተማ 75 ከኮልፌ ቀራኒዮ ክፍለከተማ ከተማ ከአቃቄ ካቃቄ ክፍለከተማ 65 ከራዳ ጉለሌ ክፍላተ ከተማ 60 ከቂርቆስ ልደት አዲስ ክፍለ ከተማ 50 መሆናቸውም ተገልጿል። በየክፍለ ከተማው የውይይት ተሳታፊ የሆኑ መምህራን በዕለቱና በሰዓቱ ተገኝተው የዝግጅቱ ተካፋይ እንዲሆኑ መመሪያም ተላልፏል ለሁለት ቀናት በሚቆየው የምክክርና የውይይት መርሃ ግብር የሀገረ ስብከቱ ሊቀጳጳስ ብፁ አቡነ መልከጽ የድቅን ጨምሮ የመንበረ ፓትሪያርክ ጠቅላይ ቤተክነት ዋና ስራ አስኪያጅ ብፁ አቡነ አብርሃምና ሌሎች ብፁዋን አባቶችን እንደሚገኙ ከአስተባባሪው ክፍል ያገኘ ነው መረጃ ያመለክታል በዚህ ፈታኝ ወቅት በኢትዮጵያ ላይ ያለው ልዩነትና የእርስ በርስ መገዳደል መፈናቀልና አለመግባባት እጅግ ያሳስበናል ሲል የሰሜን አሜሪካ ሀገረ ስብከት ጽፈት ቤት ገለጸ መምርግሩም ከበደ ተጨማሪ ያለው በኢትዮጵያ ኦርቶዶክስ ተዋዶው ቤተክርስቲያን የሰሜን አሜሪካ ህጉረስብከት ማይከል ጽፈት ቤት በወቅታዊ የሀገራችን ጉዳይ ላይ መግለጫ የሰጠ ሲሆን መግለጫው በምዕራብ ወለጋ በግንቢ ወረዳ ቶሎ ቀበለ የተፈጸመውን አሰቃቂ ጭፍጨፋና ግድያ ፍጽሞ እንደሚያወግዝ የሚገልጽ ነው በዚህ ፈታኝ ወቅት በኢትዮጵያ ላይ ያለው ልዩነትና የእርስ በርስ መገዳደል መፈናቀልና ለመግባባት እጅግ ያሳስብናል ያለው የማይከሉ ጽፈት ቤት መንግስት የሰብዊ መብቶችን በማክበር የመኖር ዋስትናን እንዲያረጋግጥ ጠይቋል የሃይማኖት አባቶች ዘርና ፖለቲካ ተጽዕኖ ሳያደርግባቸው ለርቅና ላይቅርታ በቁርጠኝነት በመነሳት ኃላፊነታቸውን በትጋት እንዲወጡ የጠየቀው የማይከሉ ጽፈት ቤት በሀገራችን ኢትዮጵያ የሚኖሩ ዜጎች ሌላ ሀገር የሌላቸው በመሆኑ በአንድነት በመተሳሰብ በመቻቻል በፍቅር እንዲኖሩ ጥሪውን አቅርቧል በመጨረሻ የኢትዮጵያ ህዝብ ሆይ መናገር በማይችሉ ህጻናት ከየትኛውም የፖለቲካ ድርጅት የሌሉ ሴቶች እህቶቻችን እናቶቻችን አባቶቻችን እንዲሁም አዛውንት ሽማግሌዎች በዘራቸው በቋንቋቸውና ማንነታቸው ምክንያት በመግደልና በማፈናቀል የዘር ማጥፋት ወንጀል የሚፈጽሙትን አካላት በማጋለጥ በህግ እንዲጠየቁ ለማድረግ ሁላችሁም ድርሻችሁ እንድትወጡ በአክብሮት እየጠየቅን እግዚአብሔር አምላክ የሞቱ ወገኖቻችንን ነፍስ በአጸደገነት እንዲያሳርፍልን ላዘኑ ቤተሰቦችን መጽናናትን እንዲሰጥልን በውስጥና በውጭ ያሉ የኢትዮጵያን ጥላቶች እንዲያስታግስልን በኢትዮጵያ ምድር ሰላም ፍቅር አንድነት እንዲሰፍን እግዚአብሔርን ላችንም እንድንጠይቅ እናሳስባለን ሲል ማስታወቁን በማይከሉ ጽፈት ቤት ዋና ኃላፊ ብፁ አቡነ ቴዎፍሎስ የሰሜን ካሊፎርኒያ ኔቫዳ ና አሪዞና ሀገረ ከትሊቀ ጳጳስ በተፈረመ ሰነድ የወጣው መግለጫ ያመለክታል በቢሻን ጉራቻ ወይንም ጥቁር ውሃ ከተማ ነገ ረቡ ሰ 22 ቀን 2014 ዓ.ም ተመረተ ጀምሮ የካህናትና የመመናር ቆጠራ መዝገባ እንደሚካሄድ ተገለጸ ኢየሩሳሌም ዘውዴ ዝርዝራላት በምዕራብ አርሲ ሀገረ ስብከት በጥቁር ውሃ ቢሻን ጉራቻ ከተማ ነገ ሰ 22 ቀን 2014 ዓ.ም ጀምሮ የካህናትና የመመናር ቆጠራና መዝገባ እንደሚካሄድ የሀገረ ስብከቱ ህዝብ ግንኙነት ክፍል አስታወቀ እንደ ህዝብ ግንኙነት ክፍሉ ገለጻ በከተማ የሚደረገው የካህናትና ምእመናን ቆጠራ ሀገረ ስብከቱ በዞኑ የሚኖሩ ኦርቶዶክሳውያንን ትክክለኛ ቁጥራቸውን ለማወቅና ለኢኮኖሚያዊ ማህበራዊ መንፈሳዊ የቤተ ክርስቲያናችን አገልግሎት ከፍ ያለ አስተዋጽኦ የሚኖረው መሆኑን ነው የገለጸው በሻሸመኔ ከተማ እየተከናወነ የሚገኘው የካህናትና የምዕመናን ቆጠራ ምዝገባ ከፍተኛ ውጤት እየተመዘገበበት የሚገኝ ስራ መሆኑን የገለጹት የሀገረ ስብከቱ ህዝብ ግንኙነት ኃላፊ መምህር ሰለሞን ዘገየ በተመሳሳይ መልኩ በጥቁር ውሃ ከተማ የሚከናወነው ይህ ቆጠራ የዚያው አካል መሆኑን የገለጹት በቀጣይም በሀገረ ስብከቱ የሚገኙ 13 ወረዳዎች ምዝገባና ቆጠራ የሚከናወን መሆኑን ገልጸዋል በቅድስት ሀገር ኢየሩሳሌም የሚኖሩ አበመነኮሳትና ምእመናን በቀርሜሎስ ተራራ በኢትዮጵያ በግፍ ለተገደሉ ወገኖቻችን ጸሎትና የነፍስ ማርመራ ግብር ተደረገላቸው ተጨማሪ አለ በቅድስት ሀገር ኢየሩሳሌም የሚኖሩ አበመነኮሳትና ምመናን በቀርሜሎስ ተራራ በኢትዮጵያ በግፍ ለተገደሉ ወገኖቻችን ጸሎትና የነፍስ ማር መርሃ ግብር አከናውነዋል ሰኔ 18 ቀን 2014 ዓ.ም በኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ገዳማት ስብከት ወንጌል ማስፋፊያ ወደ ሰሜን እስራኤል አዘጋጅቶ በነበረው ታላቅ የጉዞ መርሃ ግብር ላይ ከ250 በላይ ምመናንና አባቶች የተካፈሉበት ጸሎት ተደርጓል ሀገራችን ኢትዮጵያ ሀገር እግዚአብሔር ህዝቦቿም ህዝበ እግዚአብሔር እየተባሉ ቢጠሩ እንኳን ለሰው ለእንስሳት ለአዋፍና ለአራዊትን ክብካቤና ጥበቃ የምታደርግ ሀገራችን አሁን ላይ ያቀርቶ የደምድ ሆና የሰው ነፍስ ረክሶ ማየት ያሉት በመርሃ ግብሩ ላይ አባቶች ባስተላለፉት መልእክት በሀገራችን እየሆነ ያለው ግፍ በጣም ዘግናኝና አሳፋሪ በመሆኑ ሁሉም እመናን ሀገራችንን ቤተ ክርስቲያናችንን ዘውትር በጸሎት እንዲያስቡ የተቸገሩትን የተፈናቀሉትን ወገኖቻችንን በቻሉት አቅም ሁሉ እንዲደግፉና እንዲረዱም አሳስበዋል በጸሎት መርሃ ግብሩ ላይ የነበሩት ምእመናን እንባቸውን መቆጣጠር ሲያቀታቸው በእንባ ታጅበው ይህን ሁሉ ችግር የፈጠረው ዘረኝነት ሁሉም ኢትዮጵያውያን ሊታደገው ሊቃወመው መንግስትም ይህንን ጥፋት ያጠፉትን ሁሉ በህግ ሊጠይቃቸው ይገባልም ሲሉ አስተያየታቸውን ሰጥተዋል ብፁ አቡነ ቀለሜንጦስ የሰሜን ሸ ሀገረ ስብከት ሊቀጳጳስ ገዳማውያን በልማት መትጋት እንዳለባቸውና ከአዳዲስና መጤ ሃይማኖት ተከታዮች ገዳማቸውንም ራሳቸውንም መጠበቅ እንዳለባቸው አሳሰቡ መምርግሩም ከበደ ተጨማሪ ያለው ብዙ አቡነ ቀለሜንጦስ የሰሜን ሸዋ ሀገረ ስብከት ሊቀጳጳስ ና በመንበረ ፓትሪያሪክ ጠቅላይ ጽፈት ቤት የሰነበት ትምህርት ቤቶች መምሪያና ማደራጃ የበላይ ኃላፊ የሰሜን ሸዋ ሀገረ ስብከት ገዳማውያን በልማት መትጋት እንዳለባቸውና ና እምነታቸውና ገዳማቸውን መጤ ሃይማኖት ከሚያራምዱ ቀሳጢያን መጠበቅ እንደሚገባቸው አሳስበዋል ብፁነታቸው በሀገረ ስብከቱ ከሚገኙ 36 ገዳማት ከተውጣጡ አስተዳዳሪዎችና ልዩ ልዩ ሰራተኞች ጋር ባደረጉት ውይይቱ ላይ እንዳሳሰቡት ራሳቸውን የኢትዮጵያ ብርሃን በሚል ማህበር የሰበሰቡ ግለሰቦች ና ቀሳጥያን እኛን መስለው በአንዳንድ አካባቢዎች ወደ ገዳማችን ዘልቀው በመግባት የረከሰ ስራቸውን በመስራት ላይ በመሆናቸው እናንተም ገዳማችሁን ተክታችሁ መጠበቅ አለባችሁ በማለት አሳስበዋል ከዚህ በተጨማሪ ኦርቶዶክሳውያንን በማለት ወደ የትኛውም ገዳማት የሚመጡ ማናቸውም ሰዎች እኛንን ቢሉም ኦርቶዶክሳውያንን ቢሉም እናንተ ግን ኦርቶዶክሳውያን ስለመሆናቸው ማረጋገጫ በማየት እንዲሁም በመፈተሽ ማንነታቸውን በመመርመር መጠየቅ እንደሚገባችሁ ልታውቁ ይገባል የመጣውን ሰው ሁሉ ኦርቶዶክሳዊ ነው ብላችሁ ወደ ገዳማችሁ በመግባት ሁሉን ነገር እንዲያደርግ መፍቀድ አይገባችሁም ሲሉም መመሪያ ሰጥተዋል ከዚህም በተጨማሪ ከስምንት ገዳማት ለተውጣጡ አስተባባሪ አካላት እርስ በርሳችሁ ልምድና ተመክሮ መለዋወጥና እርስ በርሳችሁ መተጋገዝ ይገባችኋል የተጀመሩ የልማት ስራዎች ፍሬ እንዲያፈሩም ከፍተኛ ጥረት ልታደርጉ ይገባል በማለትም አባታዊ መመሪያ ና ማሳሰቢያ ሰጥተዋል የሀገረ ስብከቱ ስራ አስኪያጅ ክቡር መጋቢ አዲስ ነቃ ጥበብ አባቡ ባስተላለፉት መልእክት ገዳማት እግዚአብሔር መርጧቸው የተቀደሰ ስራ ሊሰሩ የሚገባቸው ቅዱሳን የሚገኙበት እንጂ ማንም አለም የሰለቸው ሁሉ መቶ የሚሰበሰብበት ባለመሆኑ በዚህ ስፍራ ላይ የሚገኙ ገዳማውያንን ክብርና ልዕልና ልጠብቁ ይገባል የሚመጡትንም ሁሉ ልትመረምሩ ይገባል በማለት መመሪያና ትእዛዝ ሰጥተዋል እንዲህ ሰርቶ የሚያሰራ መሪ ማግኘት እድለኝነት ነው ሲሉ ብጹሐቡነ መልከጼዴቅ ተናገሩ ተጨማሪ አለን የአዲስ አበባና የጉራጌ ሀይጉረ ስብከት ሊቀጳጳስ እንዲሁም የአዲስ አበባ ሃይማኖት ተቋማት ጉባኤ የቦርድ ሰብሳቢ ብጹሕ አቡነ መልከ ጼዲቅ አድባራት ደብረ ቀናኒዮ መድሃን ያለምስር የሚገኘውን ደብረ ቀራኒዮ ቅዱስ ገብርኤል ቤተ ክርስቲያንን ለሚያሰራው አዲስ ህንፃ ቤተ ክርስቲያን የመሰረት ድንጋይ ባስቀመጡበት ወቅት ነበር ይህንን መልእክት ያስተላለፉት ብፁነታቸው ይህ ቦታ በአዲስ አበባ ደረጃ ቀደምት ከተባሉ ገዳማትና ድባራት ተርታ የሚመደብና የ 00 ዓመት ዕድሜ የጠገበ ታሪካዊ ስፍራ እንዲሆን አባቶቻችን የድርሻቸውን ተወጥተዋል እኛ ደግሞ ታሪካዊ ይዘቱን ጠብቆ እንዲኖር ከማድረግ በተጨማሪ ዙሪያ ገባውን ማልማት ይጠበቅብናል ብለዋል አክለውም ይህ ስፍራ ተፈጥሮ ያቀማመጡ ለአይን የሚማርክ እጹብ ስፍራ በመሆኑ በዲዛይን የሚታየው ህንፃ ቤተ ክርስቲያን ደግሞ ተሰርቶ ሲጠናቀቅ የበለጠ ይዋባል ያምራል እኛም ቤተ ክርስቲያን ሰርተን ብቻ ሳይሆን ህዝበ ክርስቲያኑ መጥቶ ቅዱስ ስጋውን ክቡር ደሙን እንዲቀበልበት ሁላችንም ልናስተምር ይገባል ብለዋል የኮልፌ ቀራኒዮ ክፍለ ከተማ ወረዳ ስምንት ጽፈት ቤት በደብሩ ስር የሚገኘውን መካነ መቃብር ከማጽዳት ጀምሮ በተደረገው የበረከት ስራ ተሳታፊ በመሆን ተደጋግፎና በተግባር ያሳየ ሌሎችም መንግስታዊ ተቋማት ባሪያነት ሊወስዱት የተገባ ጽፈት ቤት ነው ሲሉ ብፁዕነታቸው አወድሰዋል ከህንፃ ቤተ ክርስቲያን የመሰረት ድንጋይ ማስቀመጫ በተጨማሪ በልዩ ልዩ ዘርፎች ለአንድ ሳምንት ያክል ስልጠና የወሰዱ የደብሩ ካይናትና ልዩ ልዩ ሰራተኞች በብፁዕነታቸው የምስክር ወረቀት ተሰጥቷቸዋል መልልታ አድባራት ደብረ ቀራኒዮ መዳን ያለም ቤተ ክርስቲያን በኮልፍ ቀራኒዮ ክፍለ ከተማ ቤተ ክነስር የሚገኝ ሲሆን ቀደምትና እድሜ ጠገብ ከሆኑት ከነንጦጦ ደብረ ኃይል ኤልያስ እንዲሁም ቅድስ ተማርያም ገዳማት ተርታ የሚመደብ ታሪካዊ ደብር ነው ብለዋል በዚህ አገልግሎት ላይ ለተሳተፉ ሁሉ የምስጋናና የምስክር ወረቀትም በእለቱ ተበርክቶላቸዋል ከኢቲአርት ሚዲያ የዕለቱ ዜናዎች የተከታተላቸኋቸውን ይመስሉ ነበር ቀሪ የኢትአርት ሚዲያ ዝግጅቶችን ለመከታተል በፌስቡክ በዋትሳፕ በኢንስታግራም እንዲሁም በቲክቶክ ያገኙናል ዜናዎቹን በመምራት ሊያቆን አቤኔዘር ምህረቱ አብሬያችሁ ቆይታ አድርጊ ያለው በት ሰላም